ጤና ይስጥልን የሊባኖስ ሚዲያ ተመልካቾቻችን እንዴት ዋላችሁ? እንዴት ሰነበታችሁ? የሊባኖስ ሚዲያ መርሃ ግብራችን ተጀምሯል። ከኛ ጋር ቆዩ። ልሳን ተርጓሚ፣ ጸሐፊ፣ ደራሲ፣ ተመራማሪ፣ ኢትዮጵያዊ ምሁር፣ የስነ ጽሑፍ ሊቅ ፕሮፌሰር ጌታቸው ኃይሌ። ሞሽዋ ክፍለ ሀገር በሸንኮራ አውራጃ ከአባታቸው ግራዝማች ኃይሌ ወልደየስ ከናታቸው ከወይዘሮ አሰገደች ወልደ ዮሐንስ በግንቦት ወር 1924 ዓ.ም ተመረተ ተወለዱ። አባታቸው መሪጌታ ግራዝማች ኃይሌ ወልደየስ የቤተ ክህነት ፍርድ ቤት ፕሬዝዳንት የነበሩ የትምህርት ሰው ናቸው። የመጀመሪያ ደረጃ ትምህርታቸውን ባደጉበት አካባቢ በአጥቢያ የሚሰጠውን የንባብና የግብረ ድቁና ትምህርት ቀጥለው አዲስ አበባ ቅድስት ሥላሴ ትምህርት ቤት ተከታትለዋል። በወቅቱ የቅድስት ሥላሴ መንፈሳዊ ትምህርት ቤት ወደ ኮሌጅነት አድጎ ከአዲስ አበባ ዩኒቨርሲቲ ከፍተኛ የትምህርት ፋኩልቲዎች አንዱ አልሆነም ነበር። ስለዚህ የመጀመሪያና ከፍተኛ ሁለተኛ ደረጃ ትምህርት ድረስ ብቻ ያስተምር ስለነበር ጌታቸው ኃይሌ ለተከታታይ 6 ዓመታት በመንፈሳዊ ትምህርት ቤት የሚሰጡትን መንፈሳዊና ዘመናዊ ትምህርቶች ተከታትለዋል። ጌታቸው ኃይሌ የሁለተኛ ደረጃ ትምህርታቸውን እንደጨረሱ ወደ ግብጽ ተልከው በካይሮ የኮፕቲክ መንፈሳዊ ኮሌጅና በካይሮ የአሜሪካን ዩኒቨርሲቲ ለ5 ዓመታት የሚሰጠውን የቲዮሎጂ ነገረ መለኮት ትምህርት በቅድመ ምረቃ ባችለር ዲግሪ በአረብኛና በእንግሊዝኛ ተከታትለው አጠናቀዋል። ኃይሌ ሴማዊ ባህልና ቋንቋ ጥናት ችሎታ በዋናነት የተመሰረተው በዚሁ ትምህርት ቤት ካገኙት የአረብኛ ቋንቋ እውቀት በኋላ ነው ማለት ይቻላል። ጌታቸው ካፍ መፍቻ ቋንቋቸውና በልጅነት ባደጉበት አካባቢ ካገኙት 2 ቋንቋ በተጨማሪ አዲስ አበባ ቅድስት ሥላሴ መንፈሳዊ ትምህርት ቤት የግዕዝ ቋንቋን በብቃት ተምረዋል። ካይሮ ሲሄዱ አረብኛን በረጅም ጊዜ የዘመናዊ ትምህርት ካዳበሩት የእንግሊዝኛ ቋንቋ በተጨማሪ ብዙሃ ልሳን እንዲሆኑ አድርጓቸዋል። የካይሮ ትምህርታቸውን እንደጨረሱ በንጉሠ ነገሥቱ ግርማዊ ጃንሆይ አጼ ኃይለ ሥላሴ ፈቃድ በ1950 ዓ.ም ተመረተ ማብቂያ ላይ ወደ ጀርመን ተጉዘው በኤቨርሃርድ ካርልስ ቱቤንግ ዩኒቨርሲቲ በሴማዊ የስነ ልሳን ጥናት የድረ ምረቃ መርሃ ግብር የፒኤችዲ ዲግሪያቸውን በመስራት ተመርቀዋል። ከዚህ ሁሉ የትምህርት የጥናትና የምርምር ጉዞ በኋላ ጌታቸው ኃይሌ በአማርኛ፣ በግዕዝ፣ በአረብኛ፣ በኢብራይስጥ፣ በላቲን፣ በግሪክ፣ በጀርመንና በኮፕቲክ ቋንቋዎች ጥናትና ምርምር ያደረጉ ታላቅ ሊቅ በመሆን ወደ ሀገራቸው ተመልሰዋል። ወደ ሀገራቸው ከተመለሱ በኋላ በአዲስ አበባ ዩኒቨርሲቲ በኢትዮጵያ ቋንቋዎችና ስነ ጽሑፍ ትምህርት ክፍል በተባባሪ ፕሮፌሰርነት ተቀጥረው በአማርኛ ቋንቋ የአማርኛ ስነ ጽሑፍ፣ ግዕዝ ሰዋሰው፣ ግዕዝ ስነ ጽሑፍ፣ አረብኛ ሰዋሰው፣ አረብኛ ቋንቋና አረብኛ ስነ ጽሑፍ እንዲሁም የሴማዊ ቋንቋዎች ጥናትን የተመለከቱ ትምህርቶችን ማስተማር ጀመሩ። ከማስተማሩ ጎን ለጎን በተጨማሪ ዓለም አቀፍ የትምህርትና የምርምር መጽሔቶችን አማካሪና አርታኢ በመሆን መስራት ጀመሩ። እና ወጥ ስራዎችን ቁጥራቸው የበዛ እጅግ ከፍተኛ ተቀባይነትን ያገኙ አስደናቂ ጥናትና የምርምር ስራዎችን በልዩ ልዩ ዓለም አቀፍ የትምህርት መጽሔቶች ላይ አሳትመዋል። በርካታ የማስተማሪያ መጽሐፍትንም አዘጋጅተዋል። ታላላቅ ዓለም አቀፍ ሽልማቶችንም ተሸልመዋል። እዚሁ በሴማዊ ጥናት ውስጥ በታሪክ፣ በባህል፣ በቋንቋ፣ በስነ ልሳን፣ በማህበራዊ ሳይንስ ላይ ያተኮሩ እውቅ ምሁራን የጌታቸውን ስራዎች በከፍተኛ አድናቆት ያከብራሉ። ፕሮፌሰር ጌታቸው ኃይሌ ከአካዳሚክ አገልግሎታቸው በተጨማሪ ከልጅነታቸው ጀምሮ ባሳደገቻቸውና ባስተማረቻቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሰፊ አገልግሎት ፈጽመዋል። በስነ ጽሑፍ ዝግጅቶች፣ በውጭ ግንኙነት ተወካይነት ሰፊ ስራ ሰርተዋል። የኦሪየንታል አብያተ ክርስቲያናት ቋሚ ኮሚቴ በመሆንም ከአራት ያላነሱ ዓለም አቀፍ ጉባኤዎችን ተሳትፈዋል። በ1966 ዓ.ም በተከሰተው የፖለቲካ ለውጥን ተከትሎ ዶክተር ጌታቸው የደርግ መንግስትን ፓርላማ
በግልጽ በመቃወማቸው በመንግስት ዛዝ እንዲያዙ አብዮቱ ጥበቃቸውን ወደ ቤታቸው በመላኩ በተፈጠረው ከፍተኛ ተኩስ የተሞላበት ግርግር በጥይት ተመተው በጀርባ አጥንታቸው ላይ ጉዳት ደረሰባቸው። በሰዓቱ ለሕክምና ወደ ለንደን ተጉዘው ባደረጉት ክትትል ሕይወታቸው ተርፎ እስከ ዕለተ ሞታቸው ድረስ በተሽከርካሪ ወንበር በመሆን ዓለምን የሚያስደምም በግዕዝ፣ በአማርኛ፣ በእንግሊዝኛ፣ በጀርመንኛ ቋንቋዎች ስነ ጽሁፎችን ለማምረት በቅተዋል። ፕሮፌሰር ጌታቸው ኃይሌ በርካታ የጥናትና የምርምር ስራዎችን የሰሩት በአማርኛ፣ በእንግሊዝኛ፣ በግዕዝ መጽሐፍትን የጻፉት በከፍተኛ ትምህርት ተቋማት ያስተማሩት ትላልቅ ዓለም አቀፍ ጉባኤያትን የተሳተፉት ቋሚ የሆነ የአካል ጉዳት ከደረሰባቸው በእግራቸው ላይ ያጋጠማቸው የአካል እክል መድረስ ከሚፈልጉበት ደረጃ በአንዲት እርምጃ እንኳን አልገጠመችም። ፕሮፌሰር ጌታቸው ኃይሌ ከጻፋቸው መጽሐፍት መካከል የሊባኖስ ሚዲያ መርሃ ግብራችን ለጥቆማ ያቀረብነው መጽሐፍ የፕሮፌሰር ጌታቸው ኃይሌ አንድ አፍታ ላውጋችሁ። ፕሮፌሰር ጌታቸው ኃይሌ ዓለም አቀፍ ጥናትና ምርምርን ያደረጉ በኢትዮጵያ የስነ ጽሁፍ ታሪክና የግዕዝ ቋንቋ ላይ የራሳቸውን አሻራ ያሳረፉ ውጣ ውረዶችን አልፈው ለሀገራቸው ኢትዮጵያና ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጎ ያሉትን ስራ በመስራት የደከሙ ታታሪ ሊቅ ናቸው። ተሞክሯቸው፣ የሄዱበትን መንገድ፣ የደረሱበትን ደረጃ፣ በህይወታቸው ያጋጠሟቸውን ክፉና ደግ ገጠመኞች የተናገሩበት፣ በራሳቸው አንደበት የመሰከሩበት፣ በብራቸው የከተሙበት መጽሐፍ ሁላችሁም እንድታነቡት በድጋሚ እንጋብዛለን። ሊባኖስ ሚዲያ መርሃ ግብራችንን ስለምትከታተሉ እጅግ አድርገን እናመሰግናለን። የዛሬውን በዚህ አበቃ። የሊባኖስ ሚዲያ መርሃ ግብራችን ለሌሎች ይደርስ ዘንድ ሰብስክራይብ፣ ላይክ እና ሼር በማድረግ ለወዳጆቻችሁ አጋሩ። በሊባኖስ መጽሐፍ ይገኛል።